እንዲህ ከላይ ሆነው የሚጨፍሩት ሆዳቸው አምላካቸው አምላካቸው ሆዳቸው የሆነባቸው ስለመንፈስ ህይወታቸው ምንም አይገዳቸው የህንጻው ባለቤቶችም ቢሆኑ ማለት ነው። ቅድስት ቤተክርስቲያን ምን አይነት ሁኔታ ላይ ትሁን ምን አይነት ጭንቅ ላይ ትሁን ያልገባቸው በዓሉን በምን አይነት መልኩ ማክበር እንዳለባቸው ያልተረዱና አላዋቂዎች ቅዱሶች እንደተናገሩ ህዝብ እውቀትን ከማጣት የተነሳ ጠፍቷል ብሎ የተናገሩ ትንቢት የተፈጸመባቸው እውቀት ሳይኖራቸው እውቅናን ያገኙ ሰዎች ሲሆኑ ከታቹን የሚጨፍሩት የሚጸሉት ደግሞ የነዚህ አምላኪዎች ሆኑ ሰውን የሚያመልኩ ስለ ቅድስት ቤተክርስቲያን ማይጨንቃቸው በዚህ የጥምቀት በዓል እንኳን ቅዱስ ፓትርያርካችን ምንም አይነት መግለጫ አልሰጡም ምንም አይነት መልእክት አላስተላለፉም ብሎ እንደመጨነቅ አንድ ተራ ቲክቶከር መጣ ብሎ እንዲህ አገሩን ከቦ መስፈንና መዝለል ልክ የሚመስለው ያላወቀ መማር የማይፈልግ ቤተክርስቲያን አላስተምር አባቶች ለትለት ኑና አስተምራችሁ ሲሏችሁ መማር አንፈልግም ብለው የትም ከርመው አሁን ለጥምቀት ተሰባስበው የሀገሩን ወጣቶች የሚያሰድቡ አባቶችም ቤተክርስቲያንን የሚያስነቅፉ ሰዎች ናቸው። እንዲሁም ደግሞ በዚህ የጥምቀት በዓል ላይ ስርዓቱን ትታችሁ እንዲጨፍሩና ስዘል የነበራችሁ ሰዎች ይሄን ማወቅ አለባችሁ። ቅዳሴያችን ላይ ምን ይላል? ስለ በረከት ፈንታ መርገምን፣ ስለ ስርየተ ኃጢአት ፈንታ ገሃነመ እሳትን ከእግዚአብሔር እጅ ትቀበላላችሁ። በዓልን በረከት በሚገኝበት ፈንታ እንዲመዝለልና መጨፈር ከእግዚአብሔር ዘንድ በረከትን ሲሆን የሚያስቀብል በበረከት ፈንታ መርገምን የኃጢአት ስርየትን እናገኝ ነበር። በኃጢአት ስርየት ፈንታ ደግሞ ገሃነመ እሳትን የሚያስቀብል ስራ ነው የሰራችሁ። የጥምቀት በዓል መንፈሳዊ ይዘቱን ይዞ እንዲከበር ብዙ የለፉ አባቶችና ወጣቶች ቢኖሩም ግን ደግሞ በእነዚህ ሳያውቁ ምንም ሳይመረምሩ ምንም ሳያጠኑ በታወቁ ተራ ሰዎች አማካኝነት የጥምቀት በዓል መንፈሳዊ ይዘቱን ለቆ በማይሆን መልኩ እንዲታሰብ አድርገውታል። ይሄ በዓል መንፈሳዊ ይዘቱን ጠብቆ እንዲከበር ብዙ የሰንበት ትምህርት ቤት አባላት ብዙ ጥረትን አድርገዋል። እንዲሁም ደግሞ ብዙ ማይበራት ማይበረ ቅዱሳንን ማየት እንችላለን። ሰለስቱ ምዕት ማይበር ማየት እንችላለን። ማይበረ እስጢፋኖስን ማየት እንችላለን። ማይበረ አእላፍ መላእክትን ማየት እንችላለን። እነዚህ ሁሉ ሌሎችም ያልጠራዋቸው በዓሉ መንፈሳዊ ይዘቱን ይዞ እንዲከበር ብዙ ወጣቶችን ሰብስቦ በስራቸው አድርጎ መንፈሳዊ ልብስን አልብሰው ብዙ ዝግጅቶችን ተዘጋጅቶ የጥምቀት በዓል መንፈሳዊ ይዘቱን ይዞ እንዲከበር ብዙ ጥረት ጥረዋል። ግን ባልተማሩ የትም በነበሩ ቤተክርስቲያንን በማይሰሙ እውቀት ሳይኖራቸው እውቅናን ባገኙ ሁለተኛ ነገር ደግሞ ክርስቲያን ተብሎ ማይተብ አንጠልጥሎ ቤተክርስቲያንን በማያውቁ ጥምቀት እንኳን ለምን እንደሚከበር ምን አይነት ምስጢር እንደተፈጸመበት ለምን ጎንደር ላይ ጥምቀትን ማክበር የተለየ እንደሆነ እንኳን ሳይገባቸው የሚጨፍሩ ሰዎች የእነዚህ ሁሉ ድካም ተሸፍነው አልፏል። ግን ደግሞ በ11 ይህንን ተግባር ይህንን ጭፈራ ቢፈጽሙም የሰንበት ትምህርት ቤት አባላት እንዲሁም ደግሞ የሰንበት ትምህርት ቤት አንድነቶች መርሃ ግብር በማዘጋጀት የመጨረሻውን የጥምቀት በዓል በ12 ምሽት ላይ እንዲህ ባንደ ሁኔታ እንዲከበር አድርገውታል። ሁላችሁም ለዚህ ስራቸው እንድታመሰግኗቸው በኮሜንት ሀሳባችሁን እንድገልጹላቸው ፈልጋለሁ። ስለዚህ በሚቀጥለው ዓመት ጭፈራ አይኖርም። በዚህ አይነት መልኩ በሰንበት ትምህርት ቤቶች አንድነት እንዲሁም ሌሎች ማህበራትን አካተን በዝማሬና መንፈሳዊ ይዘቱን በጠበቀ መልኩ ጥምቀትን እናስኬዳለን። እንቆየ